እዚህ ቪዲዮ ላይ የምናየው ስለ ኢንክላይንድ ፕሌን ወይም ደግሞ ተዳፋት ልንለው እንችላለን ስለዚህ ነገር ነው ማለት ነው የምናየው ስለዚህ እዚህ ጋር ኢንክላይንድ ፕሌን እያልን የምንጠራው ነገር ምንድን ነው ለምን አይነት አገልግሎት እንጠቀምበታለን የሚለውን የተወሰነ ነገር እናይና ን አገልግሎቱ ደግሞ የሚሰጠው ነገር ከፊዚክስ አንጻር ምን ምን አይነት ነገሮችን ያካተተ ነው የሚለውንም በደንብ እናያለን ማለት ነው ስለዚህ እዚህ ጋር የሚለን ምንድነው ኢንክላይንድ ፕሌን ስሎፒንግ ሰርፌስ ስለዚህ ስሎፒንግ ሰርፌስ የሚለ ምንድነው ኦብጀክቱ ምንድነው ማለት ነው ያጋደለ አይነት ነገር ነው ከዚህ በፊት ምናልባትም ማትማቲክስ ክላስ ላይ ማየታችት ሊሆን ይችላል ስሎፕ የምንለው ምንድነው የሚለውን ስለዚህ አንድ ላይን ወይም አንድ አካል ምን ያክል ከሆሪዞንታል ከአግድሙ ምን ያክል ከፍ ብሎ እንዳጋደለ የሚያሳየ ነገር ነው የሚሆነው እዚህም ጋር እንደምታዩት አሁን እነዚህ ሶስት መስመሮች አሉን ከሶስቱ መስመሮች አንደኛው ሆሪዞንታል የምንለው ወይም አግድም ነው አንደኛው ደግሞ ቋሚ የምንለው ነው ይህኛው ደግሞ ኢንክላይንድ ወይም ደግሞ ስሎፕ ያለው የላይን አይነት ወይም ደግሞ የሰርፌስ አይነት ነው ማለት ነው ስለዚህ ኢንክላይንድ ፕለን የሚነለው ከስሙ እንደምንረዳው ስሎፒንግ የሆነ ሰርፌስ ነው ሆሪዞንታልም ቨርቲካልም ሳይሆን ሳምሃው ምን የሆነ ነው ማለት ነው በሆነ አንግል የተንጋደደ ማለት ነው ከዛ ምን ይለናል which allows a load to be raised ስለዚህ የምናነሳውን ሎድ ወይም ደግሞ የምናነሳውን ሸክም በቀጥታ ከመሬት አንስቶ ወደ ላይ ቨርቲካሊ ከማንሳት ይልቅ ምንድነው የሚለን ቱ ቢ ሬዝድ ሞር ግራጁዋሊ ያ ማለት ቀስ እያለ ምንድነው የሚለን ማለት ነው ቀስ እያለ የሚነሳ ሎድ ነው የሚሆነው ከዚያስ ምንድነው የሚለን ዩዚንግ ስማር ኤፈርት ዳን ደ ነው የሚለን አሁን ስለዚህ እኛ አፕላይ የምናደርገው ኃይል ወይም ኤፈርት እያልን የምንጠራው ነገር ከክብደቱ ወይም ደግሞ ከሎዱ ከኦብጀክቱ ጭነት አንጻር ስናየው ትንሽ ነው የሚሆነው ለምሳሌ አስር ኒውተን ኦብጀክትን ለማንሳት እኛ ከአስር ኒውተን ባነሰ ለምሳሌ በአምስት በስድስት ሊሆን ይችላል ከዛ ባነሰ ሀይል ወይም ኤፈርት ያለን ኦብጀክት ስናነሳ ነው የሚለን ስለዚህ ዳንደሎድ ብሎና ንን ከዛ ምን ይላል ሊፍትድ ቨርቲካል ያፖወርድ ይሄ ሎድ ለምሳሌ አስ ኒውተን የሚመዝን ሀይል ቨርቲካሊ በቀጥታ ብናነሳው አስር ኒውተን ሀይል ይፈልግ ነበር ግን በኢንክላይንዱ በኩል እየገፋን ካወጣ ነው ግን ምን ይሆናል ማለት ነው ያ አስር ኒውተን የነበረውን ኃይል እኛ ከዛ ባነሰ ኃይል ማንሳት የምንችልበት ሜካኒዝም ያለው ኦብጀክት ነው ነው ስለዚህ አጠቃላይ ኢንክላይን ፕሌን እያልን የምንጠራው ኦብጀክት ይህንን አይነት ነገር አለው ከዛ አንድ ምሳሌ እዚህ ጋር አሁን ቦክሷን ካያቸዋት ከታች አለች አሁን ለምሳሌ ወደ ላይ ብናነሳት ልክ ነው ስለዚህ ኦብጀክቷ ተነስተው ወደ ላይ ሄደች ማለት ነው ዴን ኦብጀክቱ በዚህ በኢንክላይን ፕሌኑ ሲሄድ ምንም ጥያቄ የለውም አሁን ምን ብለን ተናግረናል ማለት ነው ይህንን ሎድ ቨርቲካሊ ከምናነሳው ይልቅ በዚህኛው በኩል በማንሳታችን የተሻለ አድቫንቴጅ እናገኛለን ይለናል ስለዚህ ለፊዚክስ ከምንጠቀምባቸው ተርሞች ውስጥ አሁን እዚህ ልክ ሎዱን ካነሳ ነው በኋላ ምን ምን የሚባሉ ነገሮች አሉ እዚጋ እንደምታዩት ሎድ ዲስታንስ ወይም ች የምንለዋለ ከዚ ኤፈርት ዲስታንስ ወይም ኤስ የምንለው ሁለት ፓራሜትሮች አሉ ማለት ነው ስለዚህ ስለ አንድ ተዳፋት ስናወራ የኦብጀክቱ ስትራክቸር አሁን ለምሳሌ የኦብጀክቱ ቅርጽ በተፈጥሮ የዚህን አይነት ነገሮች ይኖሩታል ማለት ነው ስለዚህ ሎድ ዲስታንስ የምንለው ነው? ይህንን ሎድ ከመሬት አንስተን ወደ ላይ ምን ያክል ከፍ አርገን አስቀመጥ ነው ነው ከመሬት አንፃር ምን ያክል ከፍ ብሎ ተቀመጠ የሚለው ከፍታውን የሚያሳየን ነገር ነው ስለዚህ ከፍታው ች ወይም ደግሞ ሎድ ዲስታንስ እንለዋለን ከዛ በኋላ ይህንን ኦብጀክት ግን ወደዛ ለመውሰድ ምን ያክል ሀይል አፕል አርገንበት ነው እዚጋ የደረሰው የሚለውን ነገር የሚያሳይን ነገር ከሆነ ደግሞ እሱ ምንለዋለን ማለት ነው ኤፈርት ዲስታንስ እንለዋለን ማለት ነው ስለዚህ እነዚህ ሁለት ነገሮች ካሉ አሁን የምንሰራውን ኦብጀክት ሜካኒካል አድቫንቴጁ ምንድን ነው ቬሎሲቲ ሬሽ ምንድን ነው የሚባሉትን ፓራሜትሮች እናያለን ማለት ነው አሁን በመጀመሪያ ደረጃ ለኢንክላይንድ ፕሌን በምንሰራበት ጊዜ የምናያቸው ነገሮች ቬሎሲቲ ሬሽ ከምንለው ነገር ውስጥ አንዱ ነው ስለዚህ ቬሎሲቲ ሬሽ ለመስራት ወይም ደግሞ ቬሎሲቲ ሬሽን ኢቫሉዌት ለማድረግ የዚህን ማሽን እናረጋለን ማለት ነው ቬሎሲቲ ሬሽ እዚ ኳል ውስጥ ምን ይናል ዲስታንስ ሙቭድ ባይ ወይም ደግሞ ኤፈርቱ የተንቀሳቀሰው ዲስታንስ አሁን በዚህ ኬዝ ምንድነች ማለት ነው ኤስ ነች አደለ ከዚህ እስከዚህ የተጓዘ ወርቀት ማለት ነች ስለዚህ ሲካፈል ለምን ይለናል ዲስታንስ ሙቭድ ባይ ደ ሎድ ልናል ስለዚህ ሎድ ወይም ደግሞ ጭነቱ የተጓዘው ወርቀት አሁን ጭነቱ የተጓዘ ወርቀት ማለት አሁን ካያችሁት ጭነቱ ከመሬት አንጻር ምን ያክል ነው ከፍ ብሎ የተቀመጠው ማለት ነው ከመሬት አንጻር ምን ያክል ከፍ ብሎ ተቀምጧል የሚኖ ደግሞ ኤች የሚያክል ማለት ነው ስለዚህ እሱን ቬሎሲቲ ሬሽዮ እንለዋለን በጭሩ ቬሎሲቲ ሬሽዮ ማለት እዚህም ጋር እንደምታዩት ነው የኢንክላይንድ ፕሌኑን ሄይት እና የኢንክላይንድ ፕሌኑን የዚህ የተሰጠንን ኦብጀክት ስላንት የሆነ ሰርፌስ ወይም እቺ ሰርፌስ ርቀት ብትወስዱ የሁለቱ ነገሮች አድርጋቸው ብትወስዱት ምንን ይሰጣችሁ ማለት ነው ቬሎሲቲ ሬሽዮን ይሰጣችኋል ስለዚህ ባጭሩ ቬሎሲቲ ሬሽዮ ኢዝ ኢኳልስ ኤስ ኦቨር ኤች አርገ መስጣት እንችላለን ማለት ነው ስለዚህ እነዚህን ሁለት ፓራሜትሮችን በደንብ እያያቸው ስለዚህ ኤስ የ ሰርፌስ ሰርፌስ ቁመት ነች ኤች ደግሞ ቨርቲካል ሰርፌሷ ቁመት ነች ማለት ነው ስለዚህ ሁለቱም በማከፋፈል አንዱ ለአንዱ አካፍላቸው ሲሰብረት ቬሎሲቲ ሬሽዮን ይሰጠና ማለት ነው ሌላኛው ደግሞ ሜካኒካል አድቫንቴጅ የምንለው ነው ስለዚህ ሜካኒካል አድቫንቴጅ ያልን የምንጠረው ደግሞ ኦብጀክቱ ምን ያክል ሜካኒካሊ አድቫንቴጅ ሰጥቶናል የሚለውን ነው ያ ማለት ደግሞ ከምንድን ጋር ነው የሚገናኙ ማለት ነው ከሎድ ጋር ነው የሚገናኘው አሁን የመጀመሪያው ቬሎሲቲ ሬሽዮ የሚገናኘው ከምኑ ጋር ነው ከዲስታንስ ወይም ደግሞ ከዚህ ከጂኦሜትሪው አንጻር ነው የሚገናኘው ሜካኒካል አድቫንቴጅ ላይ ስናወራ ደግሞ ሜካኒካል አድቫንቴጅ ደግሞ የሚገናኘው ከምን አንጻር ነው ማለት ነው ከ ሎድ አንጻር ነው ወይም ደግሞ ከጭነቱ አንጻር ነው ማለት ነው የሚገናኘው ስለዚህ ሜካኒካል አድቫንቴጅ እዚህ ኳልስቱ ሎድ ኦቨር ኤፈርት ነው ሁለቱም ፎርስስ ናቸው ሎድ የምንለው የማንኛው ፎርስ ነው የጭነቱ ወይም ደግሞ የኦብጀክቱ ክብደት ማለት ነው ስለዚህ የኦብጀክቱ ክብደት ሲካፈል ኤፈርት ማለት ደግሞ ያንን ኦብጀክት ለማንቀሳቀስ የተጠቀምንበት ኃይል ለሱ ስታካፍሉት ሜካኒካል አድቫንቴጅ የሚሰጣቸዋል ማለት ነው ስለዚህ ሎድን ኤል እንላታለን የመጀመሪያን በመውሰድ ኤፈርት ላይ ደግሞ የመጀመሪያን ኢ በመውሰድ ኢ እንላታለን ስለዚህ ሜካኒካል አድቫንቴጅን ስንሰራ ኤል ኦቨር ኢ ብለን በቀላሉ መስራት እንችላለን ማለት ነው ስለዚህ ቬሎሲቲ ስንሰራ እንደምታዩት ነው ኤፈርቱ የተጓዘውን ዲስታንስ ለሎዱ ለተጓዘው ዲስታንስ እናካፍላለን ሜካኒካል አድቫንቴጅ ሲሆን ደግሞ ሎዱን ለኤፈርቱ በማካፈል የምናገኘው ፓራሜትር ናቸው ማለት ነው ስለዚህ እነዚህን አየን አሁን በደንብ ግልጽ እንዲሆኑ እነዚህን በኤግዛምፕል እናያቸው አሁን እዚህ ጋር እንደምታዩትን ይህንን ቦክስ መቶ ኒውተን የሚመዝንን ቦክስ 25 ኒውተን በሚመዝን ወይም ደግሞ ኒውተን በሆነ ኤፈርት ኤፈርት ማለት እኛ በእጃችን እዛ ቦክስ ላይ አፕላይ ፎርስ ማለት ነው ስለዚህ በዛ ፎርስ 25 በሚሆን ኒውተን ፎርስ ይህንን መቶ ኒውተን የሚመዝንን ማንቀሳቀስ ቻለን አስቡት እንግዲህ ይህንን ኢንክላይን ፕሌን ባንጠቀም ኖሮ መቶ ኒውተን የሚመዝንን ኦብጀክት ከፍ ወደ ቦታ ለማውጣት የግድ መቶ ኒውተን ሀይል አፕላይ ማድረግ ነበረብን ማለት ነው ነገር ግን በኢንክላይንድ በኩል እየገፋን ግን ስንወስደው በትንሽ ፎርስ ገፍተን አወጣ ነው ማለት ነው ስለዚህ ይህንን ስናደርግ ግን እዚጋ እንደምታዩት ሎዱ ከመሬቱ አንጻር የተነሳው ሎድ ዲስታንስ የምንለው ሁለት ሜትር አለን ነገር ግን ኤፈርታችን ለምን ያክል ተጉዟል እዚጋ ለስምንት ሜትር ያክል ተጉዟል አያችሁት ስለዚህ ለስምንት ሜትር ያክል ከተጓዘ አስቡት ሎዱን ከመሬት ወደ ላይ ሁለት ሜትር መውጣት እያለበት እኛ ግን 8 ሜትር ሙሉ ተጉዘናል ስለዚህ ስምንት ሜትር ሙሉ ብንጓዝም ግን የምን አድቫንቴጅ አግኝተናል ማለት ነው የሎድ አድቫንቴጅ አግኝተናል በቀላሉ እየገፋ ማውጣት ስለቻለን ረጅሙን ርቀትም ብንጓዝ ስለዚህ ይሄ ነገር አድቫንቴጅ ይሰጠናል ማለት ነው ሎድ ከማንሳት አንጻር አሁን ሁለቱ ሜካኒካል ተርሞች እና ያቸው አንደኛው ቬሎሲቲ ሬሽዮ ያንነው ነገር እንዴ ስለዚህ ቬሎሲቲ ስንሰራ ምንድነው ምን ማለት ነው ስለዚህ የተጓዘውን ኤፈርቱ የተጓዘውን ዲስተንስ ለምድነ የምናካፍለው ብለና ለሄዩቱ ነው የምናካፍለው ብለና ስለዚህ ቬሎስ ሬሽ እዚ ኳለሱ ስንት ለስት እናካፍላለን ማለት ነው ስምንት ሜትርን ለስንት ለሎሉ ዲስታንስ ኤቹ ስንት ነው ይሄ ሎሉ ዲስታንስ ሁለት ሜትር ነው ስለዚህ ስምንት ለሁለት ብታካፍሉ ስንት ነው ይመጣው አራት ነው የሚመጣው ከዛ ሜካኒካል አድቫንቴጁን ነው ሜካኒካል አድቫንቴጅ ስንሰራ ደግሞ ምንድን ነው የምናደረገው ስለዚህ ሜካኒካል አድቫንቴጁን ደግሞ ሎዱን ለኤፈርት አደለም እናካፍለው ስለዚህ ሎዱን ለኤፈርት በምናካፍልበት ጊዜ ምን ይሆናል ማለት ነው አሁን እዚህ ጋር ካያችሁት ሎዱ ምን ያክል ነው መቶ ኒውተን ነው የሚመዝነው ክብደቱ ልክ ወደ ታች ነው እንደምታዩት ስለዚህ መቶ ኒውተንን ለስንት አካፈልነው አሁን ኒውተን ነው እየገፋን የወጣ ነው ስለዚህ አድቫንቴጅ እዚህ ነው ሎድ ኦቨር ኤፈርት ይሆናል ማለት ስለዚህ ሎድ ኦቨር ኤፈርት አድርገን ስንት ይሆናል ነው የሚመጣው ማለት ነው አራት ይመጣል ስለዚህ አሁን እዚህ ጋር እንዳያችሁት ሁለቱንም መርሶቻችንን እያቸው ቬሎስቲ አራት ነው ይመጣለን ሜካኒካል አድቫንቴጁም አራት ነው ይመጣለን ማለት ነው እንደዚህ አይነት ሲስተም በሚሆንበት ጊዜ ትክክለኛ ነገር እየሰራችሁ ከሆነ ብዙ ጊዜ የሚመጡት እነዚህ ነገሮች እንደ አይዲያል ሜካኒካል አድቫንቴጅ እያን ልንጠራቸው እንችላለን በአይዲያል ሜካኒካል አድቫንቴጅ ጊዜ ወይም ደግሞ ይሄ ፍሪክሽን ና ምንምንላቸው ነገሮች ኮንሲደር ካላደረግን የምናገኘው ሜካኒካል አድቫንቴጅ ከቬሎስቲ ጋር እኩል መሆን አለበት ስለዚህ አሁን በዚህ ጊዜ ምን አድርገና ነው ማለት ነው የፍሪክሽኑን ኤፌክት ነፃ ነው ወይም ደግሞ ይ ኢንክላይንድ ፕሌን እዚ እየገፋን በምንወጣበት ጊዜ ምንም አይነት የሬዚስታንስ ፎርስ ወይም ደግሞ እኛ አፕላይ የምናደርገውን ሀይል የሚቃወምብን ሀይል ስለሌለ ሁለቱ ምንሆናሉ ማለት ነው በዚህ ኬዝ ሜካኒካል አድቫንቴጁ አይዲያል ሜካኒካል አድቫንቴጅ ነው አይዲያል ሜካኒካል አድቫንቴጅ ከሆነ ደግሞ ከቬሎስቲ ጋር እኩል እንደሚሆኑ ይታወቃል ማለት ነው ስለዚህ ጋር እንደምታዩት ነው ቁጥሮቹ ቬሎስቲ ሜካኒካል አድቫንቴጅም አንድ አይነት ነገሮች መጥተውልናል ማለት ነው ስለዚህ የኢንክላይንድ ፕሌን ትልቁ አድቫንቴጁ እንደምታዩት ምን ማድረግ ነው ማለት ነው ሎድን የተሰጠን ሎድ ወይም ጭነት ትንሽ የሆነ ኤፈርት በማውጣት ወደምንፈልገው ከፍተኛ ቦታ መውሰድ ማስቻሉ ነው ማለት ነው ስለዚህ የኢንክላይን ፕሌን ትልቁ አድቫንቴጅ ይህን የተለያየ ቦታዎች ማየታችሁት ይሆናል ለምሳሌ ከፍ ወዳለ ቦታ አንድን ኦብጀክት ለማንቀሳቀስ ስትፈልጉ ልክ እንደዚህ ሰፋ ያለ ጣውላን በመጠቀም ወይም እንክል እንድፍል እያልን ነገር በመጠቀም እየገፋችሁ የምታወጡበት ሜካኒዝም ይኖራል ማለት ነው ስለዚህ እዚህ ቪዲዮ ላይ ያየናቸው ስለ ኢንክላይንድ ፕሌን ዋና የምንላቸውን ነገሮች ያየንበት ነው ማለት ነው ስለዚህ ሰላም ቆዩ